ሰላም ተነስተልን የተከበራችሁ የኛ ዩቲዩብ አርማጅ ተመልካቾቻችን የአርብ ማለዳ የማለዳ ወሬዎችን ይዘን መተናል ዘሩባቤል ነኝ አብራችሁን ቆዩ ወደ ቀዳሚው መረጃ እንለፍ ከባህር ዳር ታፍነው ንፋስ መውጫ የተወሰዱ እስረኞች እየተደበደቡ መሆናቸውን ቤተሰቦቻቸው ተናገሩ መንግስት በፋኖ ላይ የከፈተውን የማሳደድ ዘመቻ ተከትሎ በባህር ዳር ታፍነው ከቆዩ በኋላ ወደ ደቡብ ጎንደር ጋይንት ንፋስ መውጫ የተወሰዱ እስረኞች ለፌደራል ፖሊስ ተላልፎ ተሰጥተዋል ተብሏል ቤተሰቦቻቸው እንደተናገሩት ከሆነ እስረኞችን ለመጠየቅ ከባህር ዳር ተነስተው ንፋስ መውጫ ቢገኙም ጥየቃውን ተከልክለዋል እስረኞች በፖሊስ እየተደበደቡ መሆኑን ቤተሰቦቻቸው ገልጸዋል በስፍራው በግፍ ከታሰሩት ወጣቶች መካከል አክቲቪስት ኢና በላይና የአማራ ህዝባዊ ኃይል ፋኖ የባህር ዳር አባላት የሆኑት ፋኖ አሳየውነቱ ፋኖ ሶሎሞን አብዬና ፋኖ ጌታቸው ሙጬ ይገኙበታል ፋኖ ሶሎሞን ከሕወሓት ጋር በተደረገው ጦርነት በጋሸና ግንባር ብዙ ጀብዱ ሰርቶ የቆሰለ ነው አሁንም የጥይት ሽራፊ ከሰውነቱ እንዳልወጣ ቤተሰቦቻቸው ተናግረዋል ይህ በእንዲህ እንዳለ በባህር ዳር የታሰረው ጋዜጠኛ ያለለት ወንድዬም የት እንደተወሰደ እስካሁን ድረስ አለመታወቁን ቤተሰቦቹ ተናግረዋል ከዚሁ ከእስረኞች መረጃው ጋር በተያያዘ በትናንትናው ዕለት በሶስተኛ ፖሊስ ጣቢያ በፖሊሶች የተደበደበው ጋዜጠኛ ተመስገን ደሳለኝ የፖሊስ አባላቶችን መክሰስ እንደማይፈልግ ጠበቃው ተናግሯል የአዲስ አበባ ፖሊስ ኮሚሽን በበኩሉ ስለ ጉዳዩ ገና ማጣራት እያደረኩ ነው ብሏል በትናንትናው ዕለት የጋዜጠኛው ታናሽ ወንድም ታሪኩ ደሳለኝ በተመስገን ላይ ድብደባ የተፈጸመው ሐሙስ ረፋር ላይ እንደሆነ ተናግሮ ነበር ታሪኩ እንዳለው ጋዜጠኛ ተመስገንን ለመጠየቅ ሄዶ መበካከል ቸው ባለው ርቀት ምክንያት ሲነጋገሩ መደማመጥ ባለመቻላቸው ጋዜጠኛ ተመስገን ወደ እርሱ ለመጠቃት መሞከሩን ተከትሎ ከጠባቂ የፖሊስ አባላት ጋር አለመግባባት ተፈጥሮ ድብደባ እንደተፈጸመበት ማስረዳቱ ይታወሳል አይናችን እያየ በጫማ ጥፊና በቦክስ መጥቶት ከዚያ ወደ እስረኛ ክፍል ሳይሆን ወደ ሌላ ይዘውት ሄዱ ካላየኑ ብለን አስቸገር የኮነ ከ40 ደቂቃ በኋላ ለሁለት ደቂቃ ሄደ ያሳዩን ከግራ አይኑ በታች አብጧል ለብሶት ያለው ካናይተራ ተቀዷል ምንም ነገር ማድረግ አልቻለም ለም ለጠበቃው ተናግረን ወጣን ብሏል ወንድሙ ስለ ሁኔታው ሲናገር በተመሳሳይ የጋዜጠኛው ጠበቃ የሆኑት አቶ ሄኖክ አክሊሉ ጋዜጠኛው በመንግስት የጸጥታ ኃይል አባላት ድብደባ እንደተፈጸመበት ከቤተሰብ አባላት መስማታቸው ለቢቢሲ ተናግሯል ጠበቃ ሄኖክ እንዳሉት ከቀናት በፊት ፍርድ ቤቱ በተሰጠው ትዕዛዝ ላይ ይግባይ ለማቅረብ የፌደራል ከፍተኛ ፍርድ ቤት እንደነበሩ አስተውሰው ተመስገንን ባያገኙትም ስለደረሰበት ጉዳት ከቤተሰቡ ሰምቻለሁ ብለዋል ይህ ሰው ፊት የተፈጸመ ድርጊት ነው ኋላ ደግሞ ወደ ውስጥ አስገብተው ድብደባ ፈጽመውበታል ቆይቶ ቤተሰብ ተመስገንን ያገኘው ልብሱ ተቀዳዶና ብዙ ጉዳት ደርሶበት ነበር ብሏል ጠበቃው አቶ ሄኖክ አክሊሉ ጠበቃው ሄኖክ እንደሚሉት ጋዜጠኛ ተመስገን በመንግስት ቁጥጥር ስር ሳለ ድብደባ ቢፈጸምበትም ለፍርድ ቤትም ሆነ ለሚመለከተው አካል ቅሬታ ማቅረብ ስላልፈለገ የቅሬታ ማመልከቻ አላስገባም ብሏል ከአንድ ሳምንት በፊት በቁጥጥር ስር ያለው ጋዜጠኛ ተመስገን ደሳለኝ ሁከትና ብጥብጥ በማስነሳት ተጠርጥሮ ግንቦት 19 በፌደራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ የጊዜ ቀጠሮ ችሎት ቀርቦ እንደነበር ይታወሳል በእለቱ ፖሊስ ጋዜጠኛ ተመስገንን ገንዘብ ተከፍሎት በተለያዩ ሚዲያዎች እየቀረበ ሁከትና ብጥብጥ በማነሳሳት መጠርጠሩን ተናግሯል ጠበቃ ሄኖክ ተመስገን ደሳለኝና መስከረም አበራ ጉዳያቸው ቀርቦበት ለነበረው ፍርድ ቤት ክሱ መታየት ያለበት በመገናኛ ብዙሃን አዋጅ እንጂ በመደበኛ የወንጀል ስነ ስርዓት ህግ መሆን የለበትም ብለው ያቀረቡት ክርክር በፍርድ ቤቱ ውድቅ መደረጉን ተከትሎ ዛሬ ለፌደራል ከፍተኛ ፍርድ ቤት ይግባኝ አቅርቧል የፍትህ መጽሔት ማኔጂንግ ዳይሬክተር የሆነው ተመስገን ደሳለኝ ግንቦት 18 ከስራው ቦታ በሁለት መኪና ተጭነው በመጡ የጸጥታ ኃይሎች ተይዞ ወደ አዲስ አበባ ፖሊስ ኮሚሽን መወሰዱ ይታወሳል የጋዜጠኛው ቤት እንዲሁም ቢሮ በፖሊስ የተፈተሸ ሲሆን በተለያየ ጊዜ ታተሙ የፍትህ መጽሔቶች ሃርድ ዲስኮች እና ሌሎች ፖሊስ ለምርመራ ያስፈልገኛል የሚላቸውን ሰነዶች መውሰዳቸውን ጠበቃው አስረድተዋል ወደ ቀጣው መረጃ ስናልፍ የኢትዮጵያ ኦርቶዶክስ ቤተክርስቲያን አስታራቂ ለመሆን ጥያቄ አቀረበች የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን በሰሜኑ የእርስ በርስ ጦርነት ተሳታፊ የሆኑ አካላት ልዩነቶቻቸውን በንግግር እንዲፈቱ ለማስቻል የአስታራቂነት ሚናን ለመወጣት ጥያቄ ማቅረቧን አስተውቃለች ቅዱስ ሲኖዶሱ ላለፉት ሁለት ሳምንታት ሲያካሄድ የቆየውን ምልአተ ጉባኤ ካጠናቀቀ በኋላ ባወጣው መግለጫ ላይ ለቤተክርስቲያኒቱና ለሀገሪቱ የሚበጁ ያላቸውን ውሳኔዎች ማሳለፉን አሳውቋል
የቅዱስ ሲኖዶሱ መግለጫ በነባብ ያቀረቡት ብፁዕ ወቅዱስ አቡነ ማቲያስ የኢትዮጵያ የእርስ በርስ ጦርነት በንግግር ለመፍታት ቤተክርስቲያኗ የአስታራቂነት ሚናን ለመወጣት ለፌዴራሉ መንግስት ጥያቄ ማቅረቧን ተናግሯል። ብፁዕ ወቅዱስ አቡነ ማቲያስ ጦርነትና የእርስ በርስ ግጭት ተወግዶ አጠቃላይ ሰላም በሚሰፍንበት መልኩ ተነጋግሮ ችግርን ለአንዴና ለመጨረሻ ጊዜ መፍታት እንዲቻል ቤተክርስቲያኗ የአስታራቂነት ሚናዋን መጫወት እንድትችል ለማድረግ ለፌዴራል መንግስት ጥያቄ እንዲቀርብ ተደርጓል ብለዋል። ከዚህ በተጨማሪም በቅዱስ ሲኖዶሱ ምልአተ ጉባኤው ማጠቃለያ ላይ በትግራይ ክልል ያሉ ሊቃነ ጳጳሳት ለአገር አንድነትና ሰላም በጋራ እንዲሰሩ ጥሪ አቅርቧል። ከጥቂት ወራት በፊት በትግራይ ክልል የሚገኙ ኦርቶዶክስ ቤተክርስቲያን ካህናት በጦርነቱ ወቅት ማዕከላዊ ሲኖዶስ ከጎናችን አልቆመም በሚል ተለይተው የራሳቸውን ቤተ ክህነት ማቋቋማቸውን መግለጻቸው ይታወሳል። በተጨማሪም በአገሪቱ በተከሰተው የሰላም እጦት ምክንያት በደረሰው የሰው ሕይወት ህልፈትና የአብያተ ክርስቲያናት መቃጠል የቤተ ክርስቲያኗ ካህናትና የምዕመናን ላይ በደረሰ ህልፈት ላይ አትኩሮ መወያየቱ የተገለጸ ሲሆን ይህ ችግር መፍትሄ እንዲያገኝ ለሚመለከታቸው የመንግስት አካላት እንዲቀርብ ተወስኗል ብሏል ብፁዕ ወቅዱስ አቡነ ማቲያስ። የቅዱስ ሲኖዶሱ ጉባኤ በቅርቡ ዋነኛ መነጋገሪያ የነበረውን የበዓል ማክበሪያ ቦታዎች ጉዳይንም አንስቶ በመነጋገር አጥፊዎች ለህግ እንዲቀርቡ በቀጣይም በመንግስት በኩል አስፈላጊው ጥበቃ እንዲደረግ ጠይቋል። በኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያን ውስጥ ትልቁ አካል የሆነው ቅዱስ ሲኖዶስ ስብሰባውን በዓመት ሁለት ጊዜ እንደሚያደርግ ይታወቃል። በመጨረሻም በምስራቅ አፍሪካ 20 ሚሊዮን ሰዎች ለረሃብ ሊጋለጡ ይችላሉ ሲሉ ለረዴት ድርጅቶች አስታወቁ። የረዴት ድርጅቶች በምስራቅ አፍሪካ የተከሰተውን ድርቅ አስመልክቶ ጠንካራ ምላሽ የማይሰጥ ከሆነ ለረሃብ የተጋለጡ ሰዎች ቁጥር በመስከረም ወር መጨረሻ ላይ 20 ሚሊዮን ይደርሳል በማለት እያስጠነቀቁ ይገኛል። ማስጠንቀቂያው የመጣው በቀጠናው አራት የዝናብ ወቅት ያለምንም በቂ ዝናብ መጥቶ ማለፉ ነው ተብሏል። በ40 ዓመት ውስጥ እጅግ የከፋው ረሃብ በኢትዮጵያ፣ ኬንያ እና ሶማሊያ የሚገኙ ሰዎች ለህይወታቸው ጭገኛ የሚሆኑበትን ከ7 ሚሊዮን በላይ ቀንድ ከብቶችን ገድሏል ብለዋል እንደ ረዴት ድርጅቶቹ መረጃ። በአንዳንዶች የምስራቅ አፍሪካ አካባቢዎች የሚኖሩ የማህበረሰብ አባላት ባለፉት 2 ዓመት ውስጥ ይህ ነው የሚባል ዝናብ ሲጥል አልተመለከቱም። በሰሜን ኬንያ የሚኖሩት የ67 ዓመቱ ዩሱፍ ጎሪ በድርቁ የተነሳ 294 ከብቶች የሞቱባቸው መሆኑን ሲገልጹ፣ እንደዚህ ከብቶች የሚግጡት ሳር እስኪጠፋ ድረስ ሁሉን ነገር ጨርሶ ያለማቋረጥ የቀጠለ ድርቅ አይተናናውቅም። ፍየሎችና ከብቶችን በህይወት ለማቆየት ምግብ ልትገዛላቸው ያስፈልጋል። ይሁን እንጂ ታዲያ ከብቶቹን ለማብላት የሚሆንብህን ገንዘብ ከወዴት ታመጣዋለህ? አንተ ራስህ ስራ አጥነህ ሲሉ ተናግረዋል። ሻሽዋት ሳራፍ በምስራቅ አፍሪካ የዓለም አቀፍ አደጋ መከላከል ኮሚቴ የአስቸኳይ ጊዜ ጉዳዮች ዳይሬክተር ናቸው። በኢትዮጵያ፣ ኬንያ እና ሶማሊያ የሚገኙ ከብት አርቢ ማህበረሰቦች ድርቁ ያስከተለው ጉዳት ከወዲሁ እየተሰማቸው ነው። በሚሊዮን የሚቆጠሩ ውሃ፣ ምግብና ግጦሽ ፍለጋ ከቦታ ወደ ቦታ እየተንቀሳቀሱ ነው ሲሉ ይናገራሉ። ሻሽዋት አክለውም ከመቶዎቹ ውስጥ ከ60 እስከ 100 የሚደርሱት የህይወታቸው ብቸኛ መድህን የሆኑ ከብቶቻቸውን እያጡ መሆኑን እየተመለከትን ነው። በሺዎች የሚቆጠሩ ሰዎች ቤተሰባቸውን ለመመገብ ከቤታቸው እየተፈናቀሉ ወደ ከተሞች ወይም ሌሎች አካባቢዎች ሲንቀሳቀሱ እያየ ነው ሲሉ ያለውን ሁኔታ አስረድተዋል። የረድኤት ድርጅቶች እንደሚሉት እንደ አውሮፓውያን አቆጣጠር በ2021 አጋማሽ ጀምሮ በሶማሊያ ከሚገኙ ከብቶች 1/3 የሚሆኑት አልቀዋል። በኢትዮጵያና ኬንያም እንዲሁ 3.6 ሚሊዮን ከብቶች ሞተዋል። አሊዮና ሴንኮ የዓለም አቀፉ ቀይ መስቀል የቀጠናው ቃል አቀባይ ናቸው። እርሳቸው እንደሚሉት ከሶስቱ አገሮች እጅግ የተጎዳችው ሶማሊያ ናት። ለአስርት ዓመታት የቆየው ግጭት በድርቁ ለተጎዱትም ሆነ ለረድኤት ድርጅቶች ችግሩን እጅግ የተወሳሰበ እንዲሆን አድርጎባቸዋል። አሁን ያለውን ሁኔታ እንደሚከተለውም ይገልጹታል። የሚያስፈልገው ነገር እጅግ ከመጠን በላይ ነው። አንዳንድ ጊዜ ሰዎቹን ዝም ብለህ ስትመለከት ሁሉንም ነገር ያጡ ተፈናቃዮች ናቸው። የሚያስፈልጋቸው ነገር እጅግ መሰረታዊ በመሆኑ የሚፈልጉትን ነገር እያገኙ ነው ለማለት አይቻልም ብለዋል። በዚያ ላይ የምንነጋገረው በጣም ለረጅም ጊዜ ስለቆየው ቀውስ በመሆኑ በተወሰነ ደረጃ ለጋሾችም የታከታቸው ይመስላል። በተለይ ለሰብአዊ እርዳታ የሚሆን ገንዘብ ለማግኘት ያለው ውድድር ከ
ከፍተኛ በሆነ ጊዜ አስቸጋሪ ውሳኔዎችን መምረጥ የግድ ይሆንብናል ብለዋል። የአስቸጋሪ አየር ጠባይ የምግብና የነዳጅ ዋጋ መናር የሰብአዊነት ስራውን ለሚቀጥሉት ወራት እጅግ አስጨናቂ እንዲሆን አድርጎታል። የተባበሩት መንግስታት የሰብአዊነት ድርጅት ኦቻ እንደሚለው ሶማሊያ ለከፍተኛ የረሃብ አደጋ የተጋለጠች ሲሆን 80 ሺህ የሚሆኑ ሰዎች እጅግ በጠና ረሃብ እየተሰቃዩ ነው። የረድኤት ድርጅቶች በሶማሊያ በርካታ ቤተሰቦች ምግብና ሌሎች መሰረታዊ ነገሮችን እያጡ ነው። የኦቻ ባለስልጣናት ባለፈው ማክሰኞ እንደተናገሩት በሶስቱ አገሮች የተመጣጠነ ምግብ እጥረት በአደገኛ ሁኔታ እየተከሰተ በመሆኑ በህፃናት ህይወት ላይ አጣዳፊ አደጋን ደቅኗል። እስካሁን የተባበሩት መንግስታት ረድኤት ድርጅቶች በድርቁ በተጠቁ አካባቢዎች 6.5 ሚሊዮን የሚቆጠሩ ሰዎች ዘንድ በመድረስ ምግብ፣ ውሃና የጤና አገልግሎቶችን መስጠታቸውን ገልጸዋል። ይሁን እንጂ በሚቀጥሉት ወራት ተጨማሪ ገንዘብና ምግብ የሚያስፈልግ መሆኑንም የረድኤት ድርጅቶቹ አስጠንቅቀዋል። የተከበራችሁ ተመልካቾቻችን የአርብ ማለዳ የማለዳ ወሬዎቻችን እነዚህ ነበሩ። መልካም ቀን ይሁንላችሁ።